ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች፣ በዛሬው ዕለት እየተሳሳተ የመኖር መብት ያለው የሚመስል ድርጅት በሚል ልዩ ጥንቅር አዘጋጅተንላችኋል። አብራችሁን ቆዩም። ያለ ገደብ እየተሳሳተና እያጠፋ የመኖር መብት ያለው የሚመስለው ድርጅት ህወሓት ነው ሲል ዶክተር አሰፋ ላአኬ ይናገራል። ዶክተር ሙኡዝ ግዳይ ደግሞ ጣረ ሞቷን ታበዛለች እንጂ የህወሓት ሞት አይቀሬ ነው ሲል ይናገራል። የህወሓት ማዕከላዊ ቁጥጥር ኮሚሽን ሊቀመንበር የሆኑት ተክለ ብርሃን አርአያ ደግሞ ህወሓት በጽና በመታመሟ ተኝታ በመታከም ላይ ነች ይላሉ። የህወሓት የስልጣን ኔትወርክ እንደ አሜሪካ ለሁለት ተከፍሏል ሲሉም ተክለ ብርሃን አርአያ ያክላሉ። ህወሓት አብቅቶለታል፣ ሊስተካከል አይችልም ሲሉ የሚናገሩት ደግሞ የቀድሞ የህወሓት አመራር አባል አረጋሽ አደነ ናቸው። ኢንጂነር ታደሰ የማነ ደግሞ ትግራይ ታስራለች ሲሉ ይናገራሉ። አራቱ የትግራይ ተቃዋሚ ድርጅቶች ደግሞ ይህ የህወሓት ስርዓት ጸረ ትግራይ፣ ጸረ ህዝብ ነው ሲሉ ይናገራሉ። ከላይ የገለጽናቸው ፖለቲከኞች ሁሉ ከላይ ባደመጣችሁት መልኩ ህወሓትንና የትግራይን ፖለቲካ ገልጸውታል። እነዚህ ብቻ አይደሉም። በርካታ ቁጥር ያላቸው የትግራይ ምሁራንና ፖለቲከኞች፣ አክቲቪስቶችና ተመራማሪዎች በተመሳሳይ ቃል ህወሓት ስልጣን ላይ እስካለ ድረስ የትግራይ ፖለቲካ ይለወጣል ማለት ዘበት ነው እያሉ ናቸው። ሁሉም ብራሆሾ ከተባለው ማህበራዊ ሚዲያ ከጋዜጠኛ መድን ገብረስላሴ ጋር በተለያዩ ጊዜያት ባደረጓቸው ቃለ ምልልሶች ትግራይ ስለተገፋችው አስከፊ ህይወትና ስለምትገኝበት የተወሳሰበ የውድቀት ደረጃ ህወሓትን በእጅጉ ተጠያቂ አድርገውታል። እንደ ብዙዎቹ አገላለጽም ከመጀመሪያው ለትግል ሲነሳ ጀምሮ መሰረታዊ የአስተሳሰብ ግድፈቶች የነበሩበት ህወሓት በትግል ጉዞ ለመታረምና ለመስተካከል የማይችል ባህሪ ስለተጠናወተው፣ በዚህም ላይ ለህዝብ ክብር ስለሌለው ትግራይን ለምትገኝበት የውድቀት ደረጃ አድርሷታል። የመቀሌ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆነው ዶክተር አሰፋ ላአኬ ከዚሁ ሚዲያ ጋር ባደረገው ቃለ ምልልስ እንደገለጸውም ህወሓት የትግራይ ህዝብ ችግር ነው፣ የትግራይ ህዝብ ሸክም ነው። ህወሓት እስካለ ድረስ የትግራይ ፖለቲካ ይለወጣል ማለት ጨርሶ ሞኝነት ነው። ዶክተር አሰፋ በዚሁ ቃለ መጠይቅ ለቀረቡላቸው ጥያቄዎች ከሰጡት ማብራሪያ መረዳት እንደሚቻለው ህወሓት እንደ ብዙዎቹ አምባገነናዊ ፓርቲዎች ውሸትን መሳሪያ ያደረገ ፓርቲ ነው። በተጨባጭ ተሸንፎ እያለ አልተሸነፍኩም ይላል፣ አሸንፌያለሁም ይላል። በዚህ ውሸት ላይ የተመሰረተ ፕሮፓጋንዳ በመንዛትም አባላቱንና ህዝቡን በማታለል ከጎኑ እንዲቆሙ ለማድረግ ይጥራል። ተሸንፌያለሁ ብሎ ሐቁን ካመነ ሊመጣበት የሚችለውን ተጠያቂነትና የተጠያቂነት ውጤቶችን ለመሸሽ ይዋሻል። በመዋሸት አባላቱንና ህዝቡን በማደናገር ጊዜ ይገዛበታል፣ የስልጣን ዕድሜውን ያራዝምበታል። ዶክተር አሰፋ አክሎ እንደገለጸውም የህወሓት ፕሮፓጋንዳ ከሊቢያው ጋዳፊና ከኢራቁ ሳዳም ሁሴን የተለየ አይደለም። ትግራይ አሁን የምትገኝበት የከፋ የውድቀት ደረጃ ከትላንት ወዲያ ጀምሮ የመጣ ሳይሆን የድርጅቱ የሶስት አስርተ ዓመታት ጉዞ ውጤት ነው ሲል ለጋዜጠኛው ምላሽ የሰጠው ዶክተሩ ህወሓት ለትግራይ ህዝብ የሚያስብና የሚጨነቅ ልቦና ቢኖረው ኖሮ ሰራዊቱ ወልዲያና ደሴ እንደደረሰ ውይይትና ድርድር ለማድረግ ዝግጁ በሆነ ነበር። ሰራዊቱ ደሴ እንደደረሰም ስለ ድርድር የተጠየቀው ጀነራል ጻድቃን ከየትኛው መንግስት ጋር ነው የምንደራደረው? ያለው መንግስት እኮ ወድቋል ሲል የሰጠውን ምላሽ በመውሳት ህወሓት ለትግራይና ለትግራይ ህዝብ የቱን ያክል ደንታቢስ እንደሆነ ጠቁሟል። ውድቀቱ የጀመረው ከዚያን ጊዜ ጀምሮ ነው የሚለው ዶክተር አሰፋ በ93ቱ ክፍፍል ከባዱን ውድቀት አስመዘገበ። 97 ላይ ውድቀቱ የለየለት መሆኑ ይፋ ሆነ። በእርግጥ በዚያን ዘመን መለስ ነበር። መለስ ጸረ ዴሞክራሲና አምባገነን የነበረ ቢሆንም አደጋዎችን የመገንዘብና ችግሮችን ተጋፍጦ የመወጣት አቅምና ድፍረት ነበረው። ከዚያ በኋላ አባይ ወልዱ በውሸት ሪፖርት የትግራይ መሪ ለመሆን በቃ። አባይ ሲወርድ ደብረ ጽዮን ተተካና ፑቲን ፑቲን ተብሎ ተጨበጨበለት። ያኔ ለትምህርት ቻይና ነበር። ለምን ፑቲን ፑቲን እንዳሉ ስጠይቅ ያበለጸገው ሶፍትዌር በአማዞን ተመዝግቦለታል አሉኝ። ሶፍትዌርና የፖለቲካ የአመራር ብቃት ምን አገናኛቸው ብዬ ብጠይቅ መልስ አላገኘሁም። ለውጡ ሲቃረብ አሜሪካ ድረስ ሄዶ ዲያስፖራውን ያነጋገረው ደብረ ጽዮን የጦርነቱን አይቀሬነት ሲነግሩት እናንተ ልማትና መልካም አስተዳደር ላይ አግዙን፣ ጦርነቱን ለእኛ ተዉት፣ ሳይጀመር እንጨርሰዋለን ብሎ የተናገረ ሰው ነው። የደብረ ጽዮን መሪነት የህወሓት ከፍተኛውና የመጨረሻው ውድቀት ምልክት ነበር። ህወሓት ከትግራይ ተጠራርጎ ቆላ ተንቤን የገባውም በደብረ ጽዮን መሪነት ነው። ጋዜጠኛዋ ላቀረቡላቸው ጥያቄዎች ምላሽ መስጠታቸውን የቀጠሉት ዶክተር አሰፋ በቅርቡ ደግሞ የትግራይን ህዝብ ለማዳን ህወሓትን ማዳን የሚል ፈሊጥ አምጥተዋል።
ህወሓትን ማዳን የሚል ፈሊጥ አምጥተዋል ካለ በኋላ ህወሓትና የትግራይ ህዝብ መቼውንም የማይለያዩ አድርገው ማሰባቸው የድርጅቱ መሪዎች ለህዝቡ ያላቸውን ንቀት እንደሚያመለክት በአጽንኦት ገልጸዋል። የትግራይንና በትግራይ ውስጥ ያለውን ነገር ሁሉ በሞኖፖሊ ተቆጣጠረው ህወሓት በስልጣን ላይ እስካለ ድረስ ጉዟችን ሁሌም የኋሊትና የቁልቁለት ነው በማለት በህወሓት ያደረበትን ቀቢጸ ተስፋ በመሬት አስረድቷል። በርካታ የትግራይ ምሁራን ፖለቲከኞችና አክቲቪስቶች ስሜትና ምልከታቸውን በዚህ መልኩ እየገለጹ ቢሆንም ህወሓት ግን ዛሬም ከክልሉና ከክልሉ ህዝብ ጥቅም በላይ ቡድናዊ ጥቅሙን አስቀድሞና አስበልጦ መንቀሳቀስ የቀጠለ ድርጅት መሆኑን ተንታኞች አስረዳሉ። በዚህ ሁኔታ የትግራይ ጣፈንታ አሳሳቢ ሆኖ የመቀጠሉን አይቀሬነት ብዙዎች ይስማሙበታል። ለዛሬ በዚያ በቃው። ሰላም ቆዩኝ።